ዘወትር ታምኜሽ በትላንት ታሪክሽ በኑርሻቸው ጊዜያት ውስጥሽ መጎዳቱን በሚያሳዝን ስሜት የልብሽ ነግሮኛል። ሁሉንም ዘርዝሩ ሰው ወዶ ማጣቱን የእውነት አፍቅሮ ህመምሽ ገብቶኛል። ውዴ ረዳሻለሁ፣ ስቃዩን ሐዘኑን ሁሉንም አውቃለሁ። እናም የኔ ቆንጆ ይኸው ቃሌን ልስጥሽ፣ በፍቅር እምላለሁ መቼም ላልለይሽ። የኔም ልብ ተጉድቷል አልፍ ያለው ብዙ፣ የመውደድ ጣዕሙ እስኪጠፋኝ በዙ። አንቺ ግን ስትመጪ ሁሉም ተቀየረ፣ እጅግ ከባድ ጊዜው በነበርም ቀረ። ለማቀቀው ልቤ ላለፍኩት ሕይወቴ ደስታን ሰተሽኛል ሆነሽ መድኃኒቴ። ባንቺ ሁሉ አማረ ያልኩት አከተመ፣ የታመመው ልቤ በፍቅርሽ ታከመ። ስለዚህ የኔ ዓለም እስካለሁ በምድር ስወድሽ ኖራለሁ አንዳት ሳይጎል ፍቅር። ዘወትር ታምኜሽ ዕድሜ ልኬን ሙሉ፣ ፍቅር ቅር ሳደርግሽ ዓመታት ያልፋሉ።